ይሄ ማለት ምን ማለት ነው? ቲፒኤልኤፍ 4 ኪሎ ላይ ጉልበቷን በስመልስ ወይ ደግሞ ቲፒኤልኤፍ ዲሳፒር ታረጋ ነገ ጠዋት this is an assignment for a decade በዛ መልኩ ማሰብ ያለብን ይሄ ለ10 አመት ምክንያቱም የመንግስት ማውቀር ተወሰነ ነገር ነው ሊከላከል የሚችል ተደጃቱ ተወሰነ ነገር ነው ሊከላከል ዋናው አጠቃላይ ምኑርን ኢንተግሬሽን የሚበክል ነው ስራ ባለ 3 4 5 አመት እናይሳትም ሲሰሩ የነበሩት ሶሻል ሚዲያ ላይ ሲሰራ የነበረው ዘይት ቢልፍ ማት ወይ ደግሞ ኢህአዴግ እንበለው ኢህአዴግ ቢመለስ ወደ ነበረበት ወይ ደግሞ ብንብሎ ቢጠፋም this is an assignment for a decade በዛ ደረጃ እንዴት አድርገን ነው ምናስተካክለው እንዴት አድርገን ነው ያ ሐሰት ወሬ ሁሉ ምናጠራው በርግጥ ስናሳድድ አንውልም አንዳንዴ ደግሞ ያጻፈው ምን መልሰው አሰክ አስ ዘ ኬዝ ሜቢ እንግዲህ የታክቲክ ጉዳይ ነው የሚሆነው ዞሮ ዞሮ ግን ይሄን ያንድ ኪድ አሳይንት አድርገን መውሰድ አለብን ስለዚህ ኢደዝም ማተር ማለት ነው አራት ኪሎ ወይም የሀብት ስለዚህ ያለው ነገር መጨረሻው ምን ሆነ ምን የዚህን የቻሌንጁን ትልቅነትም አጣዳፊነትንም ቀጣይነትም አይቀንሰውም ሰው አንድ ዛሬ መዘናጋት የለብን ሁለተኛ ብዙ ትግራይ ምሁር ሆነ ሌላ ሳክቲቭ ሊሳተፍ የሚችል ሰው እንትን የሚያደርገው ነገር ይሄ ነገር ቲፒኤልኤፍ የቲፒኤልኤፍ ነው ይባላል ፕሮቲፒኤልኤፍ ነው ይባላል ገለመድ ይሄ ነገር ነው ብዙ ሰው የሚያሳቅቀውና ዝም እንዲል የሚያደርገው እንጂ ብዙ ነገር ሊጽፉ የሚችሉ ሰዎች አሉ ነገር ግን እዚህ ላይ አንድ እንትን ማለት ያለብን ነገር ከቲፒኤልኤፍ ጋር ያለውን ነገር አንደኛ ምንድን ነው አንደኛ ይሄ እኛ አፍ ማዘጊያ መሆን የለበትም መሳተፍ ማድረግ የምንችለው መናገር የምንችለው መጻፍ የምንችለው መጻፍ አለብን በዚህ ደረጃ ኮንሸስሊ መወሰን አለብን ቲፒኤልኤፍ መተቸት ሲኖርብን ተቻለን ቲፒኤልኤፍን ማንፈራውን ያክል ግን ሌላውን ማይ መፍራት አይኖርብን ዳ ሴም አሮጋንስ እና ሁለቱም አሮጋንስ ነው ይዘን መሄድ ይኖርብን ከዛ ሁለት ያለው ሲቀጥል ከቲፒኤልኤፍ ጋር ሂሳብ የሚያወራርደው የትግራይ ህዝብ ነው ሰምባዲ አዲስ አበባ ሆኖ ወይ ደግሞ ሰምባዲ ሰምሄር ሆኖ ይህን ዲክቴት ሊያደርግ አይችልም ስለዚህ ይሄ ብዙ ሰዎች ብዙ ሊጽፉ የሚችሉ እንዳሉ ስለማቅ ነው ዝም በሜሴጅ አንዳንድ የሚጽፉልኝ ነገር ብዙ አርቲክል ሊሆን የሚችል ነገር ነው ያለም እንደዛ ጋር ፖስት ማድረጉት ኢቭን ትግራዋይ ጭምር ይሄ የህወሓት ነው ቲፒኤልኤፍ እንዳላቸው ስለሚፈሩ ነው ግን ቲፒኤልኤፍ መባል ያለበት ኖሯል የቲፒኤልኤፍ እና የትግራይ ሀሳብ ላይ ኦቨርላፕ ካለ ደግሞ ለቲፒ ይህ የሚለው ለቲፒኤልኤፍ ነው አዝኝ አይደለም ፌስቡክ ላይ 33,000 ናሁን እንዳለውን ታዩ ይሆናል አምስት ሳንቲም ኤክስቼንጅ ኖሮ አያውቅም በእኔና ቲፒኤልኤፍ መካከል ጀስት ቱ ቢ ክሊር ነገር ግን ምንድን ነው ብዙዎቹ ከኢንጌጅመንት የሚቆጠቡት ቆይስ ይሄ ነገር ይጥራ ያሉ ነው አንደኛ መቼም ላይ ጠራ ይችላል ቲፒኤልኤፍ ሌጋሊ ዲዞልቭ ቢሆንም ቲፒኤልኤፍ የሚለው ክስ ሊቀጥል ይችላል ሶ ያ ማለት ፎር ዘ ኔክስት ዲኬድ ተሸብበን ወይ ደግሞ ዝም ብለን ልንቆይ ነው ማለት ነው ይሄ ደግሞ ክህደት ነው ሌላ ምንም እንትን የለውም ሶ አድሬስ በሚደረግበት መልኩ ቲፒኤልኤፍ አድሬስ ይደረጋል መሰለፍ ሲገባው ይሰደባል ግን ሙሉ ሙሉ እኛ ራሳችን ከለጎመን ግን ያመሸነፍ ነው የሚሆነው ማለት ነው ሁለት ቅጣት ሁለት ጥፋት ነው የሚሆነው ሶ ይሄን ፖይንት ኦፍ ስትሬስ ማድረግ የፈለግኩት ከዚህ ውጭ ግን እንዳጠቃላይ አንድ ነጥብ እንትን ልበልና ምንድን ነው እኔ እንደ ሀሳብ እንድንወስደው የምፈልገው ዳይቨርሲቲን ኤክስፐሪሜንቴሽንን ኮምፕሊመንታሪቲን ግብ አድርገን ብንሄድ በአንድ ጥርናፈ በአንድ ማዕከል ስፔሻሊ የሚዲያ ስፔሻሊ በዚህ ዳይናሚክ በሆነ ጊዜማ የቴሌቪዥን የሬዲዮ ጋዜጣ አንፋን ስራ በአንድ ማዕከል በአንድ ጥርናፈ ኢፌክቲቭሊ ሊሰራ አይችልም ወደ ኢንተርኔት ወደ ሶሻል ሚዲያ ደግሞ ስንመጣ በጣም ክሬቲቭ በጣም ኮምፕሊመንታሪ በሆነ መልኩ ማሰብ መቻል አለብን ቀደም አንድ ሰው አግኝቼ ሲልከን ቫሊ የሚሰራ ነው እና ሜቢ ኔክስት መንዝ እንገናኛለን እንደዚህ ነገር ተባባል ስለ ቦት ነው አውቶስ በዲስከስ ያደረግን የነበረው ኦልሬዲ አሁን አዲስ አበባ ያሉ የተለያዩ ኃይሎች ፌስቡክ በጣም የጠቀሙበት ነው እናውቃለን በገንዘብ ሰው አደራጅተው እንደዚህ ግን ከሱ ጋር እያወራን የነበርነው ቴክኖሎጂ እነሱ መጠቀም አልጀመሩም ግን አሁን ያ ከሴንስ ኦፍ አርጀንት እሱ አሁን በራሱ ጊዜ ነው ያናስበው እኔ በራሴ ጊዜ ነው የማስበው ተገናኘን ዜም አይሩ ዘከርቭ ቀድመን ልንገኝ እንችላለን ነገር ግን አንድ ሰው አንድ ማከል ቁጭ ብሎ ይሄን ሁሉ ያስበው ወይ ደብሪት ቁጭ ብሎ ይሄን ሁሉ ያስበው ከተባለ ግን ኢትስ ሲምፕሊ ኢምፖሲብል ነው ለምን በየቀኑ አዳዲስ ቴክኖሎጂ ይፈጠራል ማኗል የለው ምን የለው ስለ ሶሻል ሚዲያ ወይ ስለ ኢንተርኔት ጅማሮች ናቸው አሉት በሪሰርችም ደረጃ ሃይፖቴሲሶች ናቸው አሉት ሶ ይሄንን በአንድ ጥናፈ በአንድ ማከል በአንድ ታላቅ መሪ ናምን ሰውና አርገነው የሚባል ነገር ውድቀት ነው የሚሆነው ባለፈው 6 አመት ደጋግሞ ፌል አድርጓል በኢህአዴግ ስለዚህ ደረጃ አይተነዋል ያው ዘርፍ ስለማረጋጨው ነው ቀጣይም ከዚህ የተለየ አይሆንም ከዛ አሳሰብ እንውጣ ነው ወደብት የፌደራል ፖሊስ ኮሚሽን በህገወጥ መንገድ ከሀገር ሊወጣ ሲል 10 ሚሊዮን ዶላር በቁጥጥር ስር መዋሉን አስታወቀም የፌደራል ፖሊስ ኮሚሽን ጀነራል ዘይኑ ጀማል ለኢትዮጵያ ቴሌቪዥን እንደገለጹ ዶላሩ በቁጥጥር ስር የዋለው የብሔራዊ መረጃና ደህንነት የፌደራል የኦሮሚያና የአዲስ አበባ
አዲሱ ሐሳብ ኢትዮጵያ እኔ ነኝ አንተ ነህ አንቺ ነሽ የሚል ነው። አንተስ ትታመም ኢትዮጵያን ያማታል። አንተስ ትታሰር ኢትዮጵያ ትታሰራለች። አንተ ስትማር አንቺ ስትማሪ ኢትዮጵያ ትማራለች። የሚጎሳቀል ዜጋ፣ የሚታሰር ዜጋ፣ የሚናቅ ዜጋ ያለው አገር የህዝቦቹ ውጤት ነውና የተናቀ ከመሆን አይድንም። በነበርንበት አገር ጥሩ አቀባበል አድርገውልን ምን ትፈልጋላችሁ ሲሉ ገንዘብ ሳይሆን ዜጎቻችንን ፍቱልን ያልናቸው የሚገርመው ነገር ግን ዜጎቻችንን ማክበር ስንጀምር ዜጎቻችን ሲፈቱ ያልጠየቅነው ሁሉ ይሰጣል። አዲስ ሐሳብ የሰው ልጅ በዘመኑ ሁሉ ሲፈልገው ሲደክምለት የነበረ ነገር ነው። የሰው ልጅ ምድር ላይ ከምድር በታች ከምድር በላይ ያስሳል። አዲስ ነገር ፍለጋ፣ አዲስ ነገር መሞከር የሁላችንም የዕለት ተዕለት ተግባር ነው። በዚያው ልክ የሰው ልጅ አዲስ ነገር ይጠላል፣ ይፈራልም። ሕዋን ደፍሮ በመንኮራኩር መጓዝ የጀመረው የሰው ልጅ ትንሽ አዲስ ፊት ሲያይ በዛው ልክ ባለበት ለመቀጠል ካለው ፍላጎት የተነሳ ሲሸሽ ሲደበቅ ይታያል፣ እንደ ግልም እንደ ማህበረሰብም። ለዚህ ነው ሰው በባህል ውስጥ በታሪክ ውስጥ በትናንትና ውስጥ ተሸብቦ የሚኖረው። ዋናው ምክንያት አዲስ ነገር ላለመስማት ላለማየት ካለ ፍላጎት ነው። አዲስ የመፈለግና አዲስ የመቀረን ሐሳብ ያለው የሰው ልጅ እንዴት ነው አስታርቆ በጋራ አሮጌውን ከአዲሱ አስማምቶ መሄድ የሚችለው የሚለውን ሐሳብ ስናይ ለውጥ አይቀሬ መሆኑን አምኖ መቀበል ነው። በመጀመሪያም ርዕሶቹን እንሆ። የኢትዮጵያ መንግስት የኢትዮጵያ ሶማሌ መስተዳድር ልዩ ፖሊስን እንዲበትን ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል ጠየቀ። ዓለም አቀፉ ድርጅት እንደሚለው ልዩ ፖሊስ በተለይ ኦሮሞዎችን ይገድላል፣ ቤታቸውን ያቃጥላል፣ ያሳድዳል። የኢትዮጵያ መንግስት ተቃዋሚ የፖለቲካ ማህበር ሰማያዊ ፓርቲ የኢትዮጵያ ፖለቲካዊ ጉዳይ ይመለከተናል የሚሉ ወገኖች ሁሉ ለድርድር እንዲጋበዙ ጠየቀ። ፓርቲው አዲስ ለቀረበለት የድርድር ጥያቄ በሰጠው መልስ እንዳለው ድርድሩ ሁሉንም የፖለቲካ ፓርቲዎች የሚያሳትፍ መሆን አለበት። ዩናይትድ ስቴትስ ከውጭ በመታስገባቸው በብረትና በአልሙኒየም ምርቶች ላይ የጣለችው ቀረጥ በአውሮፓ ህብረት በካናዳና በሜክሲኮ ላይ እንደሚጸና አስታወቀች። አውሮፓዎች ለብቀላ ርምጃ እየፎከሩ ነው። ዜናው በዝርዝር። የኢትዮጵያ መንግስት በኢትዮጵያ ሶማሌ መስተዳድር የሚንቀሳቀሰው ልዩ ፖሊስ በአስቸኳይ እንዲበትን አምነስቲ ኢንተርናሽናል ጠየቀ። ዓለም አቀፉ የመብት ተሟጋች ድርጅት እንደሚለው የልዩ ፖሊስ ባልደረቦች ኦሮሚያ መስተዳድር ውስጥ ሰላማዊ ሰዎችን ያለ ፍርድ ቤት ውሳኔ ይገላሉ፣ ያፈናቅላሉ፣ ቤቶቻቸውንም ያጋያሉ። በዚህ ሳምንት ብቻ ልዩ ፖሊስ ባልደረቦች ኢትዮጵያ ሶማሌ መስተዳድር የነበሩ 48 የኦሮሞ ቤተሰቦችን መኖሪያ ቤቶች በእሳት አጋይተዋል። ቤታቸው የነደደባቸው ሰዎች ወደ ኦሮሚያ መስተዳድር ለመሸሽ ተገደዋል። ባለፈው ግንቦት 15 እና 16 ደግሞ ጭናክሰን ወረዳ ውስጥ 5 ገበሬዎችን ገለው 50 መኖሪያ ቤቶችን በእሳት አጋይተዋል። አምነስቲ ኢንተርናሽናል እንደዘገበው ልዩ ፖሊስ ከዚህ ቀደምም በተለያዩ አካባቢዎች በመቶ የሚቆጠሩ ኦሮሞዎችን ገለዋል፣ ከአንድ ሚሊዮን የሚበልጡትን አፈናቅለዋል። አምነስቲ ኢንተርናሽናል እንደሚለው የኢትዮጵያ መንግስት ልዩ ፖሊስን በአስቸኳይ በትኖ ዓለም አቀፍ የሰብአዊ መብት ሕግን በሚያከብር ፖሊስ መተካት አለበት። የኢትዮጵያን ፖለቲካዊ ሁኔታ ለመለወጥ የኢትዮጵያ ጉዳይ ያገባናል የሚሉ ሁሉ የሚሳተፉበት ድርድር እንዲደረግ ተቃዋሚው የሰማያዊ ፓርቲ በድጋሚ ጠየቀ። የኢትዮጵያ ገዢ ፓርቲ ኢህአዴግና ሀገር ውስጥ ያሉ ተቃዋሚ